ወንጌልን ያማከለ ማህበረሰብ ይህ ወንጌሉን ማከለ ያደረገ ማህበረሰብ የሚዲያ መርሃ ግብር ሲሆን ከዛሬ ጀምሮ በሚኖሩን ተከታታይ ውይይቶች ስለ እግዚአብሔርና እግዚአብሔር ከፍጥረቱ በዋናነትም ከሰው ጋር ስላለው ግንኙነት የምንወያይ ይሆናል። እግዚአብሔር አምላካችን አንድ ሲሆን ራሱን በሰው ልጆች ታሪክ ውስጥ ገልጦልናል። ይህ ሰው ታሪክ ደግሞ በቅዱሳት መጽሐፍት ተዘግቦልናል። በነዚህ ቅዱሳት መጽሐፍት በኩል እግዚአብሔር አምላካችን በሰው ታሪክ ውስጥ እንዴት የራሱን አስደናቂ ታሪክ እንደሰራና እየሰራ እንዳለ ለማየት እንችላለን። ከዚህ የተነሳ አንድ ታላቅ የሆነና ከታሪኮች ሁሉ የሚበልጥ ታሪክ እንዳለ እንገነዘባለን። ይህ ታላቅ ታሪክ በቅዱሳት መጽሐፍት የተዘገቡትን ታሪኮችን ሁሉ የሚያስተሳስርና የሚቆጣጠር ሲሆን ቅዱሳት መጽሐፍትም እንደ አንድ መጽሐፍ ድንቆጥራቸው የሚያደርገን ይኸው አንድ የእግዚአብሔር ታሪክ ነው። በተለያየ ዘመንና በተለያዩ ሰዎች የተጻፉትን ቅዱሳት መጽሐፍትን በሚያስደንቅ መልኩ ያሳሰረው ይህ ታሪክ የዓለምን ታሪክ የሚመራ ዋና ታሪክ ነው። የዓለም ታሪክ የት ጋር እንደጀመረ፣ እንዴት እንደቀጠለና በምን እንደሚያልቅ የእግዚአብሔር ታሪክ በሚገባ ያሳየናል። ስለ ፍጥረት ጅማሬ፣ ዓላማና ፍጻሜ በተሻለ መልኩ የሚያስረዳን ይኸው ታሪክ ነው። ይህንን አስደናቂ ታሪክ በሚገባ ለመረዳት ቅዱሳት መጽሐፍት የማይተካ ሚና አላቸው። ብዙ መጽሐፍት ቢኖሩም ስለ አንድ ታሪክ እንዲያወሱና እንደሚዘግቡ እናያለን። ብዙ ታሪኮች ቢኖሩም በአንድ ታላቅ ታሪክ እነዚህ ታሪኮች እርስ በርስ እንደሚተሳሰሩ እንመለከታለን። ስለዚህም እያንዳንዱን ታሪክ ለመገንዘብ እንችል ዘንድ ይህ ታላቅ የእግዚአብሔር ታሪክ በእጅጉ ያግዘናል። ቅዱሳት መጽሐፍት እግዚአብሔር ፍጥረታትን እንዴት እንደፈጠረ፣ ፈጠራቸውን ፍጥረታትን እንዴት እንደዋጀና በፍጻሜም እንዴት የፍጥረታት ሁሉ ጌታና ንጉሥ እንደሚሆን ይዘግቡልናል። ስለዚህ እኛ ንጽረተ ዓለም ወይም አእምሮ በመቃኘትና ሕይወታችን ከእግዚአብሔር ታሪክ አንጻር መኖር እንድንችል በመምራት ቅዱሳት መጽሐፍት መሠረታዊ የሆነ ሚና አላቸው። እኛ እንደ ወንጌል አማኝነታችን ቅዱሳት መጽሐፍት በሚነግሩን የእግዚአብሔር ታሪክ የአሁኑና የሚመጣውን አዲስ ዓለም እውነታዎች እንገነዘብበታለን። ከዚህም የተነሳ የቅዱሳት መጽሐፍትን ያክል ሀሳባችንን፣ ምኞታችንን፣ አሳሳባችንን፣ ጸሎታችንን፣ አምልኳችንን፣ የአሁኑን ዘመን ቆይታችንን በመቃኘትና መልክ በማስያዝ የሚበልጠው የለም። እንዲሁም በቅዱሳት መጽሐፍት በኩል ከተገለጠውና ሕያው ከሆነው ከእግዚአብሔር ታሪክ የተነሳ ስለ ሰው ልጆች ታሪክ የመጨረሻውን ብያኔ በመስጠት ቅዱሳት መጽሐፍት ስልጣን እንዳላቸው እናምናለን። የእግዚአብሔር የራሱ ስልጣን በቅዱሳት መጽሐፍት በኩል ስለተገለጠ ማለትም እግዚአብሔር በታሪክና በፍጥረታት ላይ ስልጣኑን በቅዱሳት መጽሐፍት በኩል ስላሳየ ቅዱሳት መጽሐፍት ስልጣን አላቸው እንላለን። በተጨማሪም በቅዱሳት መጽሐፍት በኩል በሚገርም ሁኔታ የተተረከው የእግዚአብሔር ታሪክ የዓለምን ታሪክ በመቃኘትና በመምራት ስልጣን አለው ማለት ነው። አሁን ባለንበት በድኅረ ዘመናዊነት ወቅት ከክርስትና ንጽረተ ዓለም ጋር የሚፎካከሩ የሚቃረኑም ንጽረተ ዓለሞች አሉ። ነገር ግን ክርስቲያናዊ ንጽረተ ዓለም ማለትም ስለ እግዚአብሔርና ስለ ፍጥረታት፣ ስለ ዓለም ታሪክ፣ ስለ ራሳችን ወዘተ ያለን መጽሐፍ ቅዱሳዊ የእምነት አቋምና ግንዛቤ በሌሎች አመለካከቶች ፊት መቆም ብቻ ሳይሆን የተሻለ ሆኖ መገኘት ይኖርበታል። የክርስትና ንጽረተ ዓለም ወይም እምነትን የምንገነዘብበትና የምናቀርብበት መንገድ መሰረታዊ በሆነ መልኩ በቅዱሳት መጽሐፍት በኩል የተተረከውን የእግዚአብሔርን አስደናቂ ታሪክ ማዕከል ያደረገ መሆን አለበት። እኛ የምናምነው ይህንን ነው። ስለዚህ በቅዱሳት መጽሐፍት የተቃኘ ንጽረተ ዓለምና አመለካከት እንዲሁም ነገርን ሁሉ የምናይበት በእግዚአብሔር ታሪክ የሚመራ የአእምሮ አወቃቀር ያስፈልገናል። ያን ጊዜ የእግዚአብሔር ታሪክ በእያንዳንዳችን ታሪክ ውስጥ ለመኖርና ለመተባበር እንችላለን። ቤተክርስቲያን በእግዚአብሔር ታሪክ ውስጥ ያላትን አስደናቂ ስፍራ በማወቅ በአንድነትና በቅድስና መኖር የምንችልበትን መሰረታዊ ምክንያት ታገኛለች። ውድ ተመልካቾቻችንና የዚህ ማህበረሰብ አካል የሆናችሁ ወንድምና እህቶች፣ በሚቀጥሉት ፕሮግራሞቻችን ስለ አምላካችን ስለ እግዚአብሔር አስደናቂ ታሪክ ቅዱሳት መጽሐፍት መሰረት አድርገን ከፍጥረት ጅማሬ በመነሳት እስካለንበት ዘመን ድረስ በመዝለቅ ወደ ታሪኩ ፍጻሜ በምናደርገው አስደናቂ ጉዞ አብራችሁ እንድትጓዙና በጉዟችሁ መጽሐፍ ቅዱሳዊና ክርስቲያናዊ ንጽረተ ዓለም እንድትገነዘቡና የዚህን አስደናቂ ታሪክ አካል መሆናችሁን አውቃችሁ ለሰማያዊ ጥሪያችሁ በሚገባ ለመኖር ተዘጋጁ ዘንድ በአክብሮት እንጠይቃለን። መልካም ጉዞ ከአምላካችን። ወንጌልን ያማከለ ማህበረሰብ